kana nadal bahamid la alam wa la alam alam bahara hasab malat qutr yallo zaman malat naw hasab bahirin yilal ye zaman qutr malat naw bahiran zaman sil bemedaru lalo alam wa mastar satara dabair yilal hasabin qutr sil የተሐሰሩ ወሙ ወቆሙ ወበሮሙ ወለጥቀታኒ አልወጡ ሐሳል ብዙአን እንደተሐደሉ ሐጢያቶሙ ወለ ያሰበሉ ኩሎ የዳዩ ይላል መዝሙር 31 ይሄንን ባህር ሐሳብ ሁሉ ቢማረው ያስተምረው ይገባል ዘመነ አላውያን ይሆንና ተሰዶ ወደ ሩቅ አገር ወደ አላዊ ይሄዳል አጽዋማትን አውጥቶ ለመጾም በዓላትን ለይቶ ለማክበር ይችላል ይሄን ያተማረ ካህን በደረቅ ወንዝ ይመሰላል ደረቅ ወንዝ ነጋዳያን ከሩቅ ቅጠሉ ለምልሞ ሲያዩት ጥሬ ቆርጥመን ጠል ነስተን እንነሳ ብለው ይሄዳሉ ሲያቁበት ተሰቅቀው ይመለሳሉ እንደዚሁም ሁሉ የባራሳ ያተማረ ካህን ከሩቅ አመሞ ጠምጥሞ ሲያዩት ምእመናን አጣማቱን አውጥቶ በዓላቱ ለይቶ ይነግረናል ብለው ይሄዳሉ ሲያጡ ተሰቅቀውበት ይመለሳሉና ካህን ዘእያም ረሐሳባይ ይመስል ፈለግ ዘአልወመ ውስጤቱ የሚያሰኘው ይህ ነው ይህንንስ ማን ተናግሮታል ቢሉ ሊቁ ዲሜጥሮስ ተናግሮታል ዲሜጥሮስ ማለት መስታወት ማለት ነው መስታወት በራስ ያለ ጉድፍ በራስ ያለ እድፍ እንዲያሳይ እርሱም የተሰወሩ አጽዋማትን በዓላትን ያሳያልና አንድም መነጸር ማለት ነው መነጸር የራቀውን አቅርቦ የቀረበውን አጉልቶ የተፈተነውን ሰብስቦ ያሳያል እንደዚሁም ሁሉ እርሱ የራቁ የተፈተኑ አጽዋማትን በዓላትን ሰብስቦ የራቁ አዝማናትን አቅርቦ ያሳያልና ይኸውም ዲሜጥሮስ መስተገብረ ምድር ገበሬ ነበረ ዲኮት አጥቆ እርፍ አርቆ ተክል አጥቆ ይኖር ነበር የእርሱ አባቱ እንድራኒቆስ ይባላል የእንድራኒቆስ ወንድሙ አስትራኒቆስ ይባላል የአጎቱ ልጅ የአስትራኒቆስ ልጅ ደእንተ ወይን አባቷ እናቷ ሞተው ከዲሜጥሮስ አባት ከእንድራኒቆስ እናት ጋር አብረው ኖሩ በኋላ ሁለቱም አጥመ ውርዛዬ አደረሱ በዘመናቸው ዘመነ አላውያን አረሚ የበዛበት ክርስቲያን ያነሰበት ነበርና ህንፃ ሃይማኖት ከሚፈርስ ህንፃ ስጋ ይፈርስ ብለው ሁለቱን አጋቧቸው ከዚህ በኋላ ስርዓተ መራዊ ወመራት ያደሱ ብለው መጋረጃ ጠረውባቸው ወጡ ልዕልተ ወይንም ወንድሜ እንዲህ አይነቱን ነገር የምታደርገው ዝምድናውን ንቀህናውን ወይስ እኔን አለችው እኔስ ዝምድናውንም አንቺንም ንቄ አይደለም የእናትን የአባትን ትእዛዝ ማክበር ይገባል ብዬ ነው እንጂ አሁንስ ፈቃድህ ከሆነ አንተውምን አላት ከዚህ በኋላ አንቺንም ለሌላ እኔንም ለሌላ እንዳይድሩን አብረን በአንድነት እንኑር ብሏት እሺ ብላለች እነርሱም አንድ ልብስ እየለበሱ አንድ መጎናጸፊያ እየተጎናጸፉ በአንድ አልጋ እየተኙ 48 ዘመን ኑረዋል ይህም ሊታወቅ መልአኩ ቅዱስ ሚካኤል አንድ ክንፉን ለእርሱ አንድ ክንፉን ለእርሷ አጎናጽፋቸው ጠዋት በጻዕዳ ርግብ አምሳል ወጥቶ ሲሄድ ይታይ ነበር በዘመኑ የነበረው ጳጳስ የማረቆስ 16ኛ ዮልዮስ ዮልያኖስ የተባለ ጳጳስ ነበረ እርሱ አረጀ ከኔ በኋላ የሚሾምላችሁ ምረጡ አላቸው ማን ሊሾምላችሁ አላቸው አባታችን አንተ አልመተክዘ ነገረን እንጂ አሉ እናንተም ሱባኤ ግቡ እኔም ሱባኤ ገባለሁ ብሏቸው ሱባኤ ተያይዘው ገብተዋል ከዚህ በኋላ መልአኩ ተገልጾለት ያለ ጊዜው ያፈራ ሶስት የወይን ዘለላ ይዞ የሚመጣ አለ
እርሱ ቹመው ብሎታል። ይሄን ዲሜጥሮስ መስተገብረ ልድነበርና ወይኑ ለመቃናት በወይኑ ቦታ ሲገባ ያለ ጊዜው ያፈራ 3 የወይን ዘለላ አገኘ። ያንን ይዞ ሂዶ ለሚስቱ ሰጣት። ሚስቱም እንዲህ አይነቱ ነገር ከሊቀ ጳጳስ ወስዶ አቡነ ዘበሰማያት ቢቀበሉበት ይገባልና በንጹህ ሙዳይ አድርጋ ሰጠችው። ያንን ይዞ ሂዶ ከሊቀ ጳጳሳቱ አቡነ ዘበሰማያት ተቀብሎ ሲወጣ ዮልዮስ ዮልያኖስ የተባለው ሊቀ ጳጳስ በጥቅሻ ከእንዲህ ከኔ በኋላ የሚሾመው እርሱ ነው፣ እምቢ ይላችኋል፣ ግድ ብላችሁ ሹሙት ብሏችኋል። ከዚህ በኋላ ብዙም አልቆየ፣ ሊቀ ጳጳሳቱ አረፈ። ሊቀ ጳጳሳቱን ሸኝተው ተመልሰው ወንበር ያለ ሹም አያድርምና ተሾምልን አሉት። እንዴት በማርቆስ በንጹህ በድንግላዊ ወንበር እኔ እቀመጣለሁ? በዚያው በላይ ያልተማርኩኝ ነኝ አላቸው። የለም አባታችን ነግሮናል ብለው ግድ ብለው ሹመውታል። ከዚህ በኋላ አባታችሁ ምን ስርዓት ያደርግ ነበረ ብሎ ይጠይቃቸዋል። አልተማርኩ ብትለን ነው እንጂ አባታችንማ አንቀጸ ብፁዓንን አንቀጸ አባ ግዕን ተርጉሞ ያስተምረን ነበር አሉ። ወዲያውኑ እግዚአብሔር ገልጾለት አንቀጸ ብፁዓንን አንቀጸ አባ ግዕን ተርጉሞ አስተምሯቸዋል። በዚሁም በላይ ሐዲሳቱ ብሉያቱ ተገልጾለታል። ይህም አባ ይህም ዲሜጥሮስ አርማማቱን ጾመ ሐዋርያት ጾመ ነነዌ በአተ ጾመ አብይ ጾም ከሰኞ ጰራቅሊጦስ ትንሣኤ ደብረ ዘይት ሆሳዕና ከዕለተ ሰንበት ርክበ ካህናት ጾመ ድህነት ከረቡዕ እርገት ከሐሙስ ስቅለት ከዓርብ ባይወጣ እወድ ነበረ እያለ ይመኝ ነበር። መልአኩ ተገልጾ ካለ ፈቃድ መልአኩ ተገልጾ ካለ ስራ ምኞት ይሆናልን? ሱባኤ ግባ ብሎታል። ሱባኤ ገብቷል። ከሌሊቱ 23 ሱባኤ ከቀኑ 7 ሱባኤ ገብቷል። ቀን የተጣላ ሲያስታርቅ፣ የተበደለ ሲያስክስ ይውል ነበርና ከቀኑ አሳንሶ 7 ሱባኤ ከሌሊቱ 23 ሱባኤ ይገባል። ይህም 7 ሱባኤ በሰባት አንድ ሱባኤ 7 ቀን ማለት ነው። 7 ጊዜ 7 ስንት ይሆናል? 49 ይሆናል። ይሄ በአንድ ወር በ30 ቢገርፍ ስንት ይቀራል? 19 ይቀራል። ይሄንን 19 ጥንተ መጥቅ ብሎታል። 7ቱን ሱባኤ 49ን የሚተርፈውን 19 ጥንተ መጥቅ ብሎታል። መጥቅ ማለት ጸዋኢ አስተጋባኢ ማለት ነው። መጥቅ ሲመታ ምዕመናን እንዲሰበሰቡ፣ በመጥቅም የራቁ የተበተኑ አቋማት ይሰበሰቡበታልና ነው። ከሌሊቱ 23 ሱባኤ ይገባል። 23ቱን በ7 ቢያባዙ ስንት ይሆናል? 161 ይሆናል። በ5 30 በ5 ወር ቢገርፉት ቀኑ ስንት ይሆናል? ስንት ይሆናል? 161 ሲቀነስ 150 11 ይቀራል። ይሄ 11ን ጥንተ አለቅቴ ብሎታል። አለቅቴ ማለት ስፍራ ሌሊት፣ አንድ ሌሊት፣ የሌሊት ስፍር ቁጥር ማለት ነው። ይሄ ለአስርቆት በኋላ ሌሊቱን ለማዋል ለጸሎት የሚጠቅም ነው። መጥቅ ደግሞ በዓላትንና አቋማትን ለማውጣት እንግዲህ ከዚህ በኋላ ይህንን ጽፎ በዘመኑ ለነበሩት ለአራቱ ሊቃነ ጳጳሳት ይሰጣቸዋል። እነርሱም ደገኛ ድርሰት ነው ብለው ተቀብሎታል። እስከዚህ ያለው በቅድም ነው። ከዚህ በኋላ የአቋማቱና የበዓላቱ ነው። አባቶቻችን አቋማቱና በዓላቱ ሲያወጡ መጀመሪያ የሚጀምሩት እግዚአብሔር እንደ ዛሬው ሁሉ ክብሩ በባህሪው እንደቀረ አውቆ ሰውና መላእክትን ለምስጋና ሌላውን ፍጥረት ለአንክሮ ለተዘክሮ ለምግበ ስጋ ለምግበ ነፍስ ፈጥሮታል።
እግዚአብሔር የፈጠረው ፍጥረት እየወገኑ እየወገኑ ይያሉ ቢቆጥሩት 22 ይሆናል። የግዲህ በዕለተ እሁድ 10 ፍጥረታት ተፈጠሩዋል። ይሄ በዕለተ እሁድ የተፈጠሩበት 10 ፍጥረታት የተፈጠሩበት ዕለተ እሁድ ጥንተ ዕለት ይባላል። ለፀሐይ 3 ጥንታት ለጨረቃ ደግሞ 5 ጥንታት አሉ። ከሶስቱ ጥንታት አንዱ ይሄ ጥንተ ዕለት ዕለተ እሁድ ነው። 10 ፍጥረታት የተፈጠሩበት ጥንተ ዕለት የፍጥረት መጀመሪያ ይባላል። በዕለተ ሰኑይ የተፈጠረው ሐሙስ ነው። እሱን አንፈልገውም። እኛ የምንፈልገው ማክሰኞ ነው። ማክሰኞ አዝሪት አትክልት እጽዋት የተፈጠሩበት ነው። ይሄ አዝሪት አትክልት እጽዋት የተፈጠሩበት ዕለተ ሰኑይ ጥንተ ቀመር የቁጥር የዘመን መጀመሪያ ሆኖ ያገለግላል። አንድ ሁለተኛው ጥንት ጥንተ ቀመር ጥንተ ቀመር ማክሰኞ ነው። ሶስተኛው ጥንት ፀሐይ ጨረቃ ከዋክብት የተፈጠሩበት ዕለተ ረቡዕ ነው። ኦኒ እቲ ፀሐይ እንዲል ይሄ ዕለተ ረቡዕ ጥንተ ዮን ይባላል። ስለዚህ ሶስቱ ጥንታት ጥንተ ዕለት ዕለተ እሁድ ነው፣ ጥንተ ቀመር ማክሰኞ፣ ጥንተ ዮን ኦን ዕለተ ረቡዕ ነው። እኒህ ሶስቱ የፀሐይ ጥንታት ይባላሉ። እንግዲህ በፀሐይ ዘመን ከተቆጠረ ያለው ጌታ 5500 ዘመን ወደዚህ ምድር ከመጣፍ በፊት ያለው ዓመተ ፍዳ ዓመተ ኩነኔ፣ ከዚያ በኋላ ደግሞ ያለው ዓመተ ምሕረት ስንት ነው? 2012። ሁለቱ አንድ ላይ ስንት ይሆናል? 7000 ስንት ይሆናል? 512 ይሆናል። አሁን ይሄ በፀሐይ ግዴ የፀሐይ ጥንት የመጣው በዚህ አምሳል ነው። ምክንያቱም የጨረቃን አንሻው ጨረቃ አንድ ጊዜ 29 አንድ ጊዜ 30 ትሆናለች። ከሁለት ወር አንድ ቀን ታጎላለች። ያ ምን ይባላል? ህጸጽ ይባላል። ከሁለት ወር አንድ ታጎላለች። ስለዚህ ከ12 ወር 6 ቀን ስለምታጎል በጨረቃ አንድ አመት ስንት ቀን ይሆናል ማለት ነው? ከ360 ላይ 5ቷ ቀን የጳጉሜ እሷም በፀሐይ ነው የምትሰላው። ስለዚህ ከ360 12 ወር ውስጥ ጨረቃ በሁለት ወር አንድ ስለምታጎል በ12 ወር 6 ታጎላለች። ስለዚህ በጨረቃ ስንት አመት አንድ አመት ስንት ቀን ነው ማለት ነው? 354። እንግዲህ የተማራችሁ ሰዎች ሉናር ይር ብላችሁ ብትፈልጉ ሉናር አለ ማለት ነው። ያኛው 365 ሶላር ይባላል። ከሁለቱ መካከል ያለችው ቀሪ ስንት ናት? ከ365 እና ከ354 መካከል ያለችው ቀሪ ስንት ቀን ናት? 11 ነው። ይሄ 11 አበቴ ነው። በየአመቱ 11 እየጨመረ ሄደ። በየአመቱ 11 እየጨመረ ሄደ። የባለፈውን አመት አበቴ የሚያስታውሳለን 25 ነበር። የዘንድሮ ስንት ይሆናል ማለት ነው? 25 እና 11 36 ይሆናል። ስለዚህ ያው በባህረ ሐሳብ የሚፈለገው ትርፉ ቀሪው ነው፣ ሪሜንደሩ ማለት ነው። እሱ 6 ማለት ነው። 6 ነው እንግዲህ የዘንድሮ አበቴ። የሚቀጥለው አመት ስንት ይሆናል? የሁሉ ጊዜውን ብታሰሉ ማለት ነው 17 ይሆናል ማለት ነው። ከዚያ የሚቀጥለው ስንት ይሆናል? 17 እና 11 28 ይሆናል ማለት ነው። ይሄ በሶላር እና በሉናር ይር መካከል ያለችው 11 ቀን ያቺ አለቅቴ ናት ማለት ነው። በየአመቱ 11 እየጨመረች ያቺ ደግሞ 19 አመት ጠብቃ ራሷን ትደግማለች። ያ 19 አመት ራሱን ጠብቆ መቅጠሙ እሱ ደግሞ ንዑስ ቀመር ወይም ደግሞ መጀመሪያ ይሄ ጥንተ አለቅቴ የሚባል ነው። የጥንተ አለቅቴው የአለቅቴው ቅዱስ ዲሜጥሮስ ያገኘበት 11 ነው። መልኩ ነው 19 ግን በአመት ደግሞ አንድ አመት የሚባለው 19 አመት ነው ማለት ነው። እንግዲህ በተለመደው አወጣጥ አባቶቻችን የሚያወጡት በዚህ ሉናሩ እና ሶላሩ ይሉን በመቀነስ በ11 እያንዳንዱን ከመጨመር በተጨማሪ የሚከፍሉበት
ሰባት አዋዳት አሉ። ለአንድ አመት ለአመታት የሚከፍሉበት ሰባት አዋዳት አሉ። የመጀመሪያው አውደ ዕለት የሚባል ነው። ስንት ዕለታት አሉ? ሰባት ዕለታት አሉ አይደል? ከሰኞ እስከ እሁድ ያሉት ሰባት ዕለታት አውደ ዕለት ይባላል። ይሄ አንድ ትላላችሁ። ሁለተኛው ደግሞ አውደ ዓመት የሚባል ነው። አውደ ዓመት ማለት ስንት ቀን ነው? 365 ቀን ነው። ትርፉ በየአራት ዓመቱ አንድ የሚሞላው ማለት ነው። 365 ነው። ይሄ አውደ ዓመት ይባላል። ሁለተኛ መስፈሪያ ማለት ነው። ሶስተኛው መስፈሪያ አውደ ዓመቴ ነው። አውደ ዓመቴ የበፊት ከአውደ ዓመትና በአውደ ዕለት መካከል አውደ ወር አለ፣ 30 ቀን ማለት ነው። ስለዚህ አውደ ዕለት ሰባቱ ቀናት፣ አውደ ወር 30ው ቀን፣ አውደ ዓመት 365 ቀን። ይሄ ሶስቱ መስፈሪያ ነው በቀናት የሚሰለው። በዓመት የሚሰሉ ደግሞ አራት አሉ። እነዚህም የመጀመሪያው አውደ ዓመቴ ነው። አውደ ዓመቴ ስንት ዓመት ነው? 19 ዓመት። ከአውደ ዓመቴ ቀጥሎ ያለው አውደ ፀሐይ ይባላል። አውደ ፀሐይ ስንት ዓመት ነው? 28 ዓመት ነው። 28 ማለት 7 ጊዜ ስንት ነው? 7 ጊዜ 4 ነው። ስለዚህ 7 ዕለታት አሉ። 4 ወንጌላውያን አሉ። ወንጌላውያንና ዕለታት ተራክቦ የሚያደርጉበት የሚገናኙበት ማለት ነው። አንድ ወንጌላዊ ራሱን የሚደግምበት ያ አውደ ፀሐይ ይባላል ማለት ነው። እንግዲህ ደግሞ ዲቨሎፐሮቹ ደግሞ ሉፕ ይሰሩበት ይችላሉ ማለት ነው። ለዚህ ሌላው ተጨማሪ ያለው አውደ ማህተም የሚባል ነው። አውደ ማህተም ማለት 76 ዓመት ነው፣ ወይም ማዕከላዊ ቀመር ይባላል። 76 ዓመት ደግሞ ስንት 19 ጊዜ ስንት ነው? 19 ጊዜ ስንት ነው? 19 ጊዜ 4 አይደል? አሁን በባህር ሐሳብ ትምህርት አባቶቻችን የሚያባዙት 20 ጊዜ 4 80 ነው። ቀላል ነው አይደል? ከአራቱ ግን 19 ስለሆነ 20 ስላልሞላ አንዳንድ ስለሚቀንስ ከሰማያዊ ላይ ስንት ይቀንሱበታል? 4 ይቀንሱበታል፣ 76 ማለት ነው። ስለዚህ 76 ማለት 19 ጊዜ 4 ስለሆነ አራት ወንጌላውያንና ዓመቴም። አሁን ዓመቴም የዘንድሮ እንጂ ዘንድሮ አሁን ስንት ዓመቴው? 6 ነው ብለናል አይደል? ይሄ የዘንድሮ ዓመቴ 6 እና ወንጌላዊው ዮሐንስ ይሄ ተመልሶ ለመምጣት ስንት ዓመት ይፈጃል ማለት ነው? ስንት ዓመት ይፈጃል? 76 ዓመት ይፈጃል ማለት ነው። 76 ዓመት ይፈጃል ማለት ነው። ከዚህ በላይ ያለው ትልቁ ቀመር አውደ ቀመር ወይም ደግሞ አብይ ቀመር ይባላል። ይሄ 532 ዓመት ነው። 532 ዓመት ነው። 532 ማለት ደግሞ 28 ጊዜ ስንት ማለት ነው? 532 እስካሁን ከጠራናቸው ቁጥሮች ስንት የትኛው አራት ቢሆን በጣም ያንሳል አይደል? 19 ቢሆን 19 ጊዜ 28 532 ይሆናል ማለት ነው። ስለዚህ 19ኙ ዓመቴ፣ 28ቱ ሰባት ዕለታትና አራት ወንጌላዊ ወንጌላዊ ዕለቱ ዓመቴው እኒህ ተራክቦ የሚያደርጉበት ትልቁ ቀመር ስንት ዓመት ይባላል? 532 ይሆናል ማለት ነው። ይሄ አብይ ቀመር ይባላል። ስለዚህ አባቶቻችን ዘመንን የሚያካፍሉት በእነዚህ በሰባቱ መስፈሪያ ነው። ሶስቱ በዕለታት የሚከፈሉ አውደ ዕለት፣ አውደ ወርና አውደ ዓመት፣ ሶስቱ በዕለታት፣ አራቱ ደግሞ አውደ ዓመቴ፣ አውደ ፀሐይ፣ አውደ ማህተምና አብይ ቀመር። እነዚህ በዓመታት የሚቆጠሩ ናቸው ማለት ነው። ስለዚህ አባቶቻችን መጀመሪያ በትልቁ ያካፍሉና በትልቁ ካልቻለ በትንሹ በማዕከላዊ ቀመር፣ በማዕከላዊ ቀመር ካልቻለ በንዑስ ቀመር ያካፍሉታል። እኛ ደግሞ እንግዲህ ዘመናውያን ስለሆን ሁሉም ያው የጋራ አካፋያቸው 19 ስለሆነ በአንድ ጊዜ በ19 ማካፈል እንችላለን ማለት ነው። ግን አባቶቻችን የሚያሰሩበትን ሂሳብ ለማወቅ አሁን ይሄ 7512 ዓመት ይሄንን ነው የምናካፍለው፣ 7512። ስለዚህ ይሄንን 7512ቱን
በአብይ ቀመር በ532 ስንገድፈው 7312 ለ 532 ሲካፈል ያው ልንገራችሁ ስንት ጊዜ ደፋል እ ያካፈለ ሰው አለ 14 ጊዜ ደርሶ ትርፉ 64 ይሆናል 64 ይጠፋል ስለዚህ 64 ለማዕከላዊ ቀመር ለ76 ይሆናል አይችልም ያለን ከዚህ ቀጥሎ ያለን አካፋይ ማን ነው አውደ ፀሐይ ነበር ግን አባቶቻችን አውደ ፀሐይን ለስደት ሳይሆን ለተራቆ ስደት ነው እንጂ ያመጡት ሶስቱ ዋናዎቹ ቀመሮች አብይ ቀመር ማዕከላዊ ቀመርና ንዑስ ቀመር ሰሎም ለ19 እናካፍለዋለን 19 64 ለ19 እናካፍለው ስንት ይሆናል 3 ጊዜ ይደርሳል ቀድም ባለማካ መሰረት 3 ጊዜ 20 ስንት ነው 60 ነው አይደል አሁን ከሶስቱ አንድ ስለምትጎድ ስንት ነው ማለት ነው 17 ይሆናል ማለት ነው ከ64 57 ሲቀነስ ይሆናል እ 7 ይሆናል ስለዚህ 7 ላይ ደግሞ አሁን የዘንድሮ አመት ጀመር ነው እንጂ አልፈጸም ነው ስለዚህ አይት ስለዘለ ይላሉ አባቶቻችን አንድ ሲቀነስበት ስንት ይሆናል 6 አሁን ይሄ 6 ወንበር ይባላል ማለት ነው እየጨረስ ነው አይዟችሁ 6 ወንበር ይባላል አሁን ይሄ 6 ወንበር አስቀድሞ ዲሜጥሮስ እግዚአብሔር የገለጠለት ያቺ በሶላርና በሉናር ይር መካከለ ያለችው 11 ቀን ልዩነት አውደ አለቴ ወይም ጥንታ አለቴ አለ ጥንታ አለቴ በ11 ብናባዘው ያገኘነውን ወንበር የዘንዶ ወንበር 6 ነው አይደል 6 በ11 ብናባዘው ስንት ይሆናል 66 በሁለት ወር ወይም በሁለት 30 ብንገድፈው ቀሩ ስንት ይሆናል 6 የዘንዶ አለቴ ስንት ወጣ ማለት ነው 6 ወጣ ማለት ነው አስቀድመን በሁለቱ ልዩነቶች አግኝተናል አሁን ደግሞ አባቶቻችን እንደሚያሰሩት በዘመን መክፈያ አውዳት መካከል ማለት ነው አሁን አለቴ 6 ከሆነ መልክ ስንት ይሆናል አለቴ ወበት እየአርቡ 30 ወእየወርቡ 30 ወጥ ይከውኑ 30 ይላል የመጀመሪያው 19 እና 11 ነበሩ ጥንታ አለቴና ጥንተ መልክ ሁለቱ ሲደመሩ 30 ይሆናል አሁንም ይሄኛው አለቴ 6 ከሆነ መልክ ስንት ይሆናል ማለት ነው መልክ 24 ይሆናል ግን ይሄንንም ለማስላት በሌላ መንገድ እንግዲህ ቀደም እንዳልነው ወንበር 6 ስለወጣ ድሮ የነበረው የጥንቱ መልክ ስንት ነበር? ጥንተ መልክ ስንት ነበር? እ? ጥንተ መልክ 19 ነበር። 19 ጊዜ 6 እንዲሆናል። አሁን 6 ጊዜ 20 ባባዛን ማለት 6 ጊዜ 20 ብናባዛ 120 ይሆናል። ግን 6 ይጎዳል ማለት ነው። ከእያንዳንዱ አመት 19 20 ለመውላት አንዳንድ ስለሚጎድ ከ120 ላይ 6 ሲቀነስ 114 ይሆናል ማለት ነው። 114 በሶስት ወር በሶስት 30 ብንገድፈው ቀርስ ይሆናል 90 ነው አይደል 3 ወር ከ114 ላይ 90 ሲቀነስ 24 ይሆናል። ስለዚህ የዘንድሮ መልክ ስንት ነው? 24 አለቴ ስንት ነው? 6 ነው ማለት ነው። ከዚህ በኋላ አቋማት የሚወጡት እንግዲህ መጀመሪያ መልክ ለምንድን ነው የሚያገለግል ብለናል ለአቋማት መቁጠር አለቴ ደግሞ ለአስርቆት ነው ብለናል ለሌሊት ቁጠር ስለዚህ አሁን የሚያመፈልገው መልክን ነው ማለት ነው የዘንድሮ መልክ 24 ነው ስለዚህ መልክ ከ15 በላይ ከሆነ በማን ላይ ይወድቃል በመስከረም ከ15 በታች ከሆነ በማን ላይ ይወድቃል በጥቅምት ላይ ይወድቃል ማለት ነው የዘንድሮ 24 ስለሆነ የት ላይ ነው የሚወድቀው በዓለመጽ የሚሆነው በየትኛው ወር ነው ማለት ነው በመስከረም ወይስ በጥቅምት በመስከረም መስከረም 24 ቀን በዓለመጽ ይሆናል ማለት ነው እንግዲህ መስከረም በምን ይመታል እኛ እናውቀዋለን መቼ ነው ማለት ሐሙስ ነው አይደል ይመታል ዘንድሮ መስከረም ይመታል ሐሙስ ነው ግን ሐሙስ መባቱን የዘንድሮን ብናውቀው የወደፊቱን ለማወቅ እንዲረዳ አባቶቻችን የሚሰሩበት አለ እሱን ባጭሩ ነግራችኋለሁ ዘንድሮ እንግዲህ ጠቅላላ ቁጥሩ 7512 ነው ብለናል መጠነ ራእይት የሚባል አለ መጠነ ራእይት ማለት የወንጌላውያን ድርሻ ማለት ነው ይሄ 7512ቱ ለአራቱ ወንጌላውያን ቢካፈል ስንት ስንት ይቀረዋል አሁን እንግዲህ ልገራችሁ አንድ ማሳያ
መቶ ስንት አራት ይወጣዋል? እ 25 ይወጣዋል አይደል? በጣም ጥሩ። ስለዚህ 7500 75 ጊዜ ስንት ማለት ነው? 75 ጊዜ 25 ማለት ነው አይደል? እንግዲህ 125 125 ነው። ይሄ 7500 ማለት 7500 ማለት ነው። 75 ቢት ማለት ባባቶቻችን አቆላላ 7500 ብለው ነው የሚያሰሩት። ስለዚህ ከ125 የሚወጣ ከሆነ ከ7500 ከ75ቱ 100 75 ቢባዛ በ25 ማለት ነው። 75 ማለት 3 ጊዜ 25 ነው አይደል? 25 ጊዜ 25 ስንት ነው? 25 አሁን ቬሪክ ማትማቲክስ የሚባል አለ እና ማንኛውም ቁጥር የአምስት ጊዜ ከሆነ አምስት ጊዜ አምስት ስንት ነው? 25 ነው። 15 ጊዜ 15 ነው። ከአንድ ቀጥል ያለች ቁጥር ማለት ነው ሁለት ናት አይደል? ስለዚህ 225 ማለት ነው። አንድ በሁለት ስትባል ነው። እሺ 25 በ25 ከሁለት ቀጥል ያለች ቁጥር ማለት ነው ሶስት ናት አይደል? ሁለት ጊዜ ሶስት ይሆናል 625 ማለት ነው። 35 በ35 ይባዛል ስንት ይሆናል? ከሶስት ቀጥሎ ያለው ቁጥር ስንት ነው? አራት ነው አይደል? ሶስት ጊዜ አራት ስንት ነው? 12 25 ይሆናል ማለት ነው። ስለዚህ ይሄ 25 ጊዜ 25 ስንት ነው ማለት ነው? 625 ነው። 3 625 እንዳሉ ማለት ነው ከሰባት ጋር ብሎ አሁን 625 በሶስት ስናባዛው 3 ጊዜ 600 1800 ይሆናል ማለት ነው አይደል? 25ቱ በሶስት ደግሞ 75 ይሆናል 1875 12ቷ ደግሞ አለች አይደለ 7512 ስለሆነ 12 ሲካፈል ለአራት ስንት ይሆናል 3 1875 ሲደመር 3 ስንት ይሆናል 1878 ይሄ 1878 በጠነራዊት የወንጌላውያን ድርሻ ማለት ነው። እያንዳንዱ ወንጌላውያን ይህን ያህል ጊዜ ደርሷቸዋል ማለት ነው። 1878 ጊዜ ደርሷቸዋል። ስለዚህ 1878 መጠነ ራቤትና ዓመተ ዓለም 7512 አንድ ላይ ቢደመር ስንት ይሆናል? 75ና 18 ስንት ነው? 75ና 18 93 ነው አይደል? አዎ 12 7512 አይደል? 12ና ይሄኛው ደግሞ 1878 78ቱና 12ቱ አንድ ላይ ቢገጥሙ 90 ይሆናል ማለት ነው አይደል? ስለዚህ 93 90 ወይም 9300 እና 90 ማለት ነው። 9300 90 ማለት ነው። ስለዚህ የ9390 ለሰባት ሲካፈል እንዴት ይሆናል? ለሰባት ሁለታል። አሁን እኛ እለቱ በምን እለት እንደባተ ለማወቅ ነው የምንፈልገው። ስለዚህ ለሰባት ሲካፈል አሁንም ቀሪ ስለሆነ የምንፈልግ 7000 እንተወዋለን። 7000 ጊዜ 7 ስንት ነው? 7000 ነው አይደል? ስለዚህ 7000 ሆነ አንፈልገው ሙሉ ስለሆነ ማለት ነው። እሺ ከዛ ውጭ ደግሞ የሰባት ጊዜ ከዚህ ስንት አለ? 2100 2100ንም መቶ ይችላል። 2100 ማለት ስንት ይደርሷል? 300 ማለት ማለት ስለዚህ ሱን አንፈልገው። አሁን ከ9390 ውስጥ 91000 ስንቱን ማለት ነው የማንፈልገው? አሁን የ7000 እና 2100 9100ን አንፈልገውም ማለት ነው። ስንት ቀረን? 2290 ቀረን ማለት ነው። 290 ቀረን። ስምንት ጊዜ አራት ስንት ነው? ሰባት ጊዜ አራት 28 አሁን አራት ጊዜ ሰባት ስለዚህ 280 አሁንም ሙሉ ነው ማለት ነው። ስለዚህ የምትቀረብ ማለት አስሯ ብቻ ናት ማለት ነው። ከ9390 ውስጥ 280 ዓመት ስናነሳለን የምትቀረው 10 ዓመት ብቻ ናት ማለት ነው። ይቺ 10 ዓመት ለሰባት ስትካፈል አንድ ጊዜ ትደርስና ቀሯ ስንት ትሆናለች? 3 ትሆናለች። ይቺ ጥንተ ቀመር የዕለታት መቁጠሪያ ማን ነው ብለናል? አድሪት እጽዋት የተፈጠሩበት ዕለተ ሰሉስ ነው ብለናል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3። ስለዚህ ዘንድሮ በማን ብቷል ማለት ነው? ሐሙስ ብቷል።
በጣም ጥሩ ስለዚህ ሐሙስ አንድ ሐሙስ ለሐሙስ 8 ሐሙስ ለሐሙስ 15 ሐሙስ ለሐሙስ 22 አር 23 ቅዳሜ 24 ምክንያቱም እኛ ምን ፈልገው በዓለ መጥቅ ነው አይደል በዓለ መጥቅ የሚሆነው መስከረም 24 መስከረም 24 ደግሞ ምን ቀን ነው ቅዳሜ ቀን ነው የዕለታት ተውሳክ ደግሞ በማን ይጀምራል በቅዳሜ ይጀምራል የቅዳሜ ተውሳክ 8 ነው የእሁድ 7 የሰኞ 6 የማክሰኞ 5 የረቡዕ 4 የሐሙስ 3 የዓርብ 2 ነው ስለዚህ የቅዳሜ ተውሳክ 8 ስለሆነ 8 እና 24 በዓለለት ስንት ይሆናል 32 ይሆናል አይደል 32 ስለዚህ 32 ማለት አንድ ወር ከሁለት ቀን ነው አሁን በዓለለት በመስከረም ሲሆን በታህሳስ ቀመር በጥር ነበር ለነ የምትሆን ግን ወር ሞልታ መልሳ ሁለት ቀን አተረፈች ስለዚህ የካቲት ሁለት ቀን ምን ይሆናል ማለት ነው ነነ አሁን ጾም ተጀመረ ነነ የመቼ ይሆናል የካቲት ሁለት ቀን አሁን እንግዲህ አባቶቻችን ስራት ታውናተ ካላንደር ቢኖራችሁ የካቲት ሁለት ቀን ሰኞ መሆኑን ደግሞ ማረጋገጥ ያስፈልጋል ማለት ነው አባቶቻችን ደጋግሞ ነው የሚያሰሉት ስለዚህ መስከረም በምን ቀን ነው የሚባለው ሐሙስ ቀን ጥር የሚመታው ከመስከረም በባተ በበነገው ለዚህ ደግሞ ሂሳብ የምታውቁ ሰዎች በመስከረምና በጥር መካከለ አራት ወር አለ አይደል እያንዳንዱ ወር ስንት ቀን አራት ሳምንትና ስንት ትርፋለ ሁለት ቀን ትርፋለ አይደል ከአራት ወር በመካከላቸው ካለው አራት ወር ስንት ትርፍ ይገኛል ማለት ነው ስምንት ትርፍ ይገኛል ማለት ነው አንድ ሳምንት ሞልቶ አንድ ቀን ይተርፋል ማለት ነው ስለዚህ